Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ ይመስገን። ዛሬ የምናየው ስለ ዳይናሚክ ናቲንግ ነው። የባለፈው ቪዲዮ ላይ ስለ ስታቲክ ናቲንግ አይተናል። ዳይናሚክ ናቲንግ ኢዝ ኦልሶ ታይፕስ ኦፍ ዋን ቱ ዋን ማፒንግ ሜተድ። The only difference between dynamic netting and static netting is in the case of static netting, so we have to configure manually ማለት ነው. So if we have 100 private IP address, so we have to configure 100 line of codes ማለት ነው. But in the case of dynamic netting, so no need to configure manually, so the device will automatically assign the nothing the translation part ማለት ነው. So in the case of dynamic nothing ይሄ ዋን ቱ ዋን ማፒንጉን የሚሰራልን ምንድነው ማለት ነው? አይሲፒ ራውተር ነው ደግሞ ዲቫይሱ ነው ማለት ነው። So in the case of static nothing ግን 100 ፕራይቬት አይፒ አድሬስ ቢኖረን 100 ጊዜ መጻፍ አለብን ማለት ነው። from like in order to convert private IP address to a public IP address. But in the case of dynamic NAT, so we will not do this part. The only difference. But weakness static NATing weakness time take ያደርጋል ማለት ነው። ሶ አንድ ሺህ ሊኖረን ይችላል፣ 100 ሊኖረን ይችላል። ሶ 100 ላይን ኦፍ ኮድ መጻፍ ማለት አስቡት ምን አይነት ታይም ቴክ ሊያደርግ እንደሚችል እንደርሶ it will be like boring ማለት ነው። ደግሞ tedious የሆነ አሰልቺ የሆነ ስራ ነው የሚሆነው ማለት ነው። but in the case of dynamic NATing, so we cannot do this part, so the device automatically convert or ደግሞ translate the private IP address to public IP address ማለት ነው። okay, so dynamic NATing is also a one-to-one mapping method. So in the case of dynamic NATing, the translation of IP address done automatically. So ፕራይቬት ቱ ፐብሊክ ስንቀይር ምንድነው አውቶማቲካሊ ነው የሚሰራው፣ ደግሞ በራውተር ነው ኮንቨርት የሚደረገው ማለት ነው። ሶ in order to configure the dynamic NATing, so we have to apply those three techniques ማለት ነው, or those three configurations ማለት ነው። ሶ ይሄ ሎካል ራውተራችን ላይ ደግሞ እንላለን ማለት ነው አክሰስ ሊስት then ACL ነምበር አለን። ሶ ACL ነምበራችን ይሄኛው የሶርስ አይፒ አድሬሱን አይደንቲፋይ ለማድረግ ነው ማለት ነው። ሶ ፐርሚት the ኔትወርክ አይዲ ማለት ነው። ሶ የኛ የፕራይቬት አይፒ ኔትወርክ አይዲ እዚህ ጋር እንጽፋለን ማለት ነው። then ዋይልድ ካርድ ማስክ ማለት ነው። ሶ ይሄ ዋይልድ ካርድ ማስክ የሚባለው the reverse of ሰብኔት ማስክ ማለት ነው። ደግሞ ብሮድካስት አድሬስ ሲቀነስ ሰብኔት ማስክ ብለን የምናገኘው እንደው ማለት ነው ምን ይባላል ማለት ነው? ዋይልድ ካርድ ማስክ ይባላል ማለት ነው። ሶ the another configuration ምንድነው? IP NAT pool ይችኛው ፑል then ፑል ኔም ይሄኛው ፑል የምንለው ደግሞ ምንድነው? ፐብሊክ አይፒ አድሬሱን ፑል ለማድረግ የምንጠቀምበት ሜተድ ነው ማለት ነው። ሶ ስታርቲንግ ፐብሊክ አይፒ አድሬስ ሶ ለምሳሌ 192.168.10.0 ደግሞ 1 ብለን ከጀመርን ኢንዲንግ አይፒ አድሬስ ሶ እዚህ ጋር የምናስቀምጠው ምንድነው? ሬንጁን ነው ማለት ነው። ሶ ዲፔንድ ኦን ዋት ዊ ሃቭ ሃው ማች ዲቫይስ ዊ ሃቭ ሶ ዊ ሃቭ ቱ ስፔሲፋይ ዘ ሬንጅ ማለት ነው። 100 ካለን ከአንድ ደን ይሄኛው ኢንዲንጉ ስንት ይሆናል ማለት ነው? 100 ይሆናል ማለት ነው። ሶ ኔት ማስክ ሰብኔት ማስኩ ይሆናል ማለት ነው። የኛ የፐብሊካችን ሰብኔት ማስክ ማለት ነው። ሶ ደን ሶስተኛው ምንድነው? አይፒ ናት ኢንሳይድ ሶርስ ሊስት ደን ኤስኤል ነምበር እዚህ ጋር ሜንሽን ያደረግነው አለ። ደን ፑል ኔማችን እዚህ ጋር ሜንሽን ያደረግነው ነው ማለት ነው። ሶ እነኚህን ኮንቨርት በማድረግ ደግሞ አፕላይ በማድረግ የፕራይቬት አይፒ ወደ ፐብሊክ አይፒ አድሬስ መቀየር እንችላለን ማለት ነው with the help of dynamic NATing ማለት ነው። so now we have to configure the configuration part of the dynamic NATing ማለት so we have this topology, then we have to apply the dynamic NATing method ማለት ነው. so first we have to enable our
ኢንተርፌስ ማለት ነው። ኦኬ ሶ ምንድን የምናደርገው ማለት ነው ኢነብል እንላለን ማለት ነው። ኢነብል ደን ኮንፍቲ ደን ኢንት ደን ጊጋቢት ኢንተርፌስ 0/0 የሎካል ራውተር ላይ ያለ ነው። ሶ ምንድነው የምንለው ማለት ነው ኖ ሸት ዳውን ደን አይፒ አድሬስ ሶ አይፒ አድሬሳችን እንደምታዩት እዚህ ጋር ከስንት ነው የሚጀምረው? ከ10 ነው። ሶ 192.168.10.1 then 255 then 255.0 ማለት ነው። ሶ no shutdown ብለናል። ኦኬ ሶ exit then we have to assign dynamic IP address IP DHCP then pool name dynamic ማለት እንችላለን። any name ነው ይሄኛው። ሶ network so 192.168.10.0 then 255.255.255.0 ማለት ነው። ሶ ዲፎልት ራውተራችን 192.168.10.1 ነው። ደን ዲኤንኤስ ከፈልጋችሁ ማስቀመጥ ትችላላችሁ። ሶ 192.168.10.1 ነው ማለት ነው። ኦኬ ሶ አሁን እዚህ ጋር ይህን ጨርሰናል። ሶ እዚህ ጋር ሄደን የዲቫይሳችን ላይ ማለት ነው አይፒ አድሬስ ማግኘት እና ለማግኘቱን ቼክ እናደርጋለን። ኦኬ እንደምታዩት እዚህ ጋር አግኝተዋል። then we have to do the same thing on this PC also ኦኬ እንደምታዩት አግኝተናል። ሶ አሁን ይሄኛውን ኢኔብል አድርገን እችን አይፒ አድሬስ እናደርጋለን አሳይን እናደርጋለን ማለት ነው። ኦኬ ሶ ኢንት then AC 0/3/0 ነው። ይሄኛው ሴሪያል ኢንተርፌስ ነው። then IP address 10 ነው .0.0.1 ማለት ነው። ሶ 255.0.0.0 ማለት ሶ ነው ሸት ነው ማለት ነው። ኦኬ ሶ ይሄን ጨርሰናል። ሶ ይሄን ከጨረስን ይሄኛው አይሲፒ ራውተራችን ጋር እንሄድና ተመሳሳይ የሆነ ነገር አይፒ አድሬስ አሁን ለዛኛው ዋን የሰጠ ነው። ሶ ለዚህኛው ፓርት ደግሞ ምን እናደርጋለን ማለት ነው ኢነብል ደን ኮንፊግ ደን ሆስት ኔም ደን አይኤስፒ ማለት እንችላለን ማለት ነው። ኦኬ ሶ ይሄ አይኤስፒያችን ጋር ስንሄድ ሁለት ኔትወርኮች አሉ። አንደኛው ይሄኛው ቴን ኔትወርክ ነው፣ ሌላኛው ይሄኛው ክላስ ቢ ኔትወርክ ነው ማለት ነው። ሶ ይሄኛው ኔትወርክ መጀመሪያ ኢነብል እናደርጋለን then int then AC 0/30 then no shutdown IP address ስንት ነው? IP address 10.0.0.2 ምክንያቱም ዋን እዚህ ጋር ለዚህኛው ኢንተርፌስ አፕላይ አድርገናል ማለት ነው። ኦኬ ሶ then 255.0.0 ማለት ነው። ኦኬ እንደን አሁን ምንድነው የምናደርገው ያኛውን ፓርት አሳይን እናደርጋለን ኢንት ጊጋቢት ኢንተርፌስ 0/0 ሶ ጊጋቢት ኢንተርፌስ 0/0 አለው ይሄኛው ፓርት ነው ማለት ነው። ሶ አይፒ አድሬስ ስንት ነው? 172.16.0.1 then 255.255.0.0 ማለት ነው። ኦኬ then no shutdown እንላለን ማለት ነው። ኦኬ ሶ ይሄን ከጨረስን በኋላ ምን እናደርጋለን? ይሄኛውን ሄደን ዳይናሚክ ወይ ደግሞ ስታቲክ አይፒ አድሬስ አሳይን ማድረግ እንችላለን ማለት ነው ለሰርቨራችን። ሶ 172.116.0 ማለት ነው። ኦኬ then 172.16.0.1 ማለት ነው። ኦኬ ሶ ይህን ጨርሰናል። አሁን ምንድነው የምናደርገው ማለት ነው ይሄኛውን ዲፎልት ራውቱን አፕላይ እናደርጋለን እዚህኛው ላይ ማለት ነው። ሶ የዚህ ኢንተርፌስ ስንት ነው ማለት ነው? ኔትወርኩ 10.0.0.0.2 ነው ማለት ነው። ሶ እዚህ ጋር ዲፎልት ራውት አፕላይ እናደርጋለን። ሶ አይፒ ራውት ሶ ስንት ነው ማለት ነው? 10.0.0 ኖ 0.0.0 then 10.0.0.2 ማለት ነው። ሶ እቺ ምንድነች ማለት ነው? ዲፎልት ራውታችን ማለት ነው። ሶ ዲፎልት ራውት ነው ይሄኛው። ኦኬ ዘን ይሄን ከጨረስን በኋላ then አይሲቢ ጋር ሄደን
ስታቲክ ራውት አፕላይ እናደርጋለን ማለት ነው። አይፒ ራውት አሁን እዚህ ጋር የእንትናችን ስንት ነው ማለት ነው? የፐብሊክ አይፒያችን ፐብሊክ አይፒ ስንት ነው ያደረግነው? እዚህ ጋር እንደምታዩት ይሄኛው የኛ ፐብሊክ አይፒ ነው ማለት ነው። ፐብሊክ አይፒያችን ስንት ነው የሚሆነው ማለት ነው? 200.10.10.0 ማለት ነው። ደን ሰብኔት ማስክ 255.255.255.0 ደን የኛ ሎካል ራውተራችን አውቶ ጎይንግ ኢንተርፌስ የዚች አይፒ ስንት ነች? 10.0.0.1 ነች ማለት ነው። ኦኬ እናደርጋለን 10.0.0.1 የትኛው ነች? የዚች ኢንተርፌስ አይፒ አድሬስ ነች ማለት ነው። ኦኬ ይህን ካየን በኋላ እዚህ ጋር ተመልሰን ማድረግ እንችላለን። ደን አይፒ ራውት ብለን ቼክ ማድረግ እንችላለን ማለት ነው። ሾው አይፒ ራውት ብለን ማለት ነው። እንደምታዩት ይችኛዋ ምንድነች ማለት ነው? ስታቲክ ራውታችን ነች ማለት ነው። ኤስ ኢንዲኬት ስታቲክ ራውት ነች ማለት ነው። ኦኬ እዚህ ጋር ገብተን ማየት እንችላለን ማለት ነው። ኦኬ ጀስት ዘ ሴም ቲንግ እዚህ ጋር ሄደን ማለት እንችላለን። ኢንድ ዘን ሾው አይፒ ራውት ብለን እዚህ ጋር ቼክ ስናደርግ ዲፎልት ራውት አለን ማለት ነው። ዲፎልት ራውቱ የኛ አሁን ከዚህ ወደዚህ ስንልክ የኛ ራውተር ይችኛዋ ራውተር የትኛውን አይፒ ታውቃለች ማለት ነው? ይችን አይፒ ይቺ አይፒ ደግሞ የትኛዋ ነች? የዚህ ኢንተርፌስ ነች ማለት ነው። እዚህ ጋር ለሪፕላይ እናገኛለን ማለት ነገር ግን ሪፕላዩ ሲመጣ እዚህ ተመልሶ እዚህ ጋር ሲመጣ ይሄ ኢንተርፌስ የሚያውቀው የትኛው ነው ማለት ነው? የዚህን በምን አማካኝነት በፐብሊክ አይፒው ነው የሚያውቀው ማለት ነው። ያ ፐብሊክ አይፒ ስንት ነበር? 200 ያህል ነው ማለት ነው። ያን 200 እንጂ የኛን ፕራይቬት ኔትወርኮች አይታወቁም ማለት ነው። ፕራይቬት ኔትወርክ አልታወቀም ማለት ደግሞ በቀላሉ ይሄ ወደ የሴኪዩሪቲ ኢሹዎች ሀፕን ሊያደርጉ አይችሉም ማለት ነው። የአንድ የናቲንግ ጥቅሙ ምንድን ነው ማለት ነው? ኢት ኢዝ ሃይድ ዲ ፕራይቬት አይፒ አድሬስስ ማለት ነው። ፕራይቬት አይፒ አድሬስን ወይ ደግሞ ሎካል ዲቫይሶቹን ሃይድ ማድረግ ነው ማለት ነው። ምክንያቱም our local device IP address should be converted into a public IP address ማለት so any malicious activity or any hacker will know our public IP address, not our private IP address, because our private IP address has been translated into public IP address which are registered on the network ማለት so network public IP address የሚባለው ኔትወርክ ላይ available ነው so ያን ኔትወርክ የሚያውቁት እንጂ የኛን ፕራይቬት አይፒ አድሬስ አይታወቅም ማለት ነው። because of this so we can hide our end devices from the unauthorized users ማለት ነው። ኦኬ ይህን እንትን ካልን በኋላ አሁን ቼክ ማድረግ እንችላለን። የዚህ ዲቫይስ ኔትወርክ ስንት ነው? ይሄ ነው ማለት ነው። ፒንግ የምናደርገው እስኪ ፎር ኤግዛምፕል ምን አይነት እንትን እንደምናገኝ ማለት ነው። ፒንግ አሁን ምንም አይነት ናቲንግ ስቲል አፕላይ አላደረግንም 72.16.0.2 ነው። ምንም አይነት ሪፕላይ አናገኝም ማለት ነው። ምክንያቱም ስቲል we didn't apply any nothing activities ማለት or nothing configuration አፕላይ አላደረግንም ማለት ነው። እንደምታዩት እዚህ ጋር ሪኩዌስት ታይም አውት እያለ ነው። ምንም አይነት ሪኩዌስት ማግኘት አንችልም ማለት ነው። ግን የኛ እነኚህ የኛ ሎካል ራውተር ላይ ምን አሳይን አድርገናል? አይፒ ራውት ለዛ ነው ሪኩዌስት ታይም አውት ያልን እንጂ እንትን ቢሆን ለምሳሌ ይሄን ስታቲክ ወር ደግሞ ዲፎልት ራውት አፕላይ ባናደርግ ዴስቲኔሽን አንሪቼብል ነበር የሚለው ማለት ነው። አሁን ምን እናደርጋለን? ይሄን አይፒ ምንድነው የምናደርገው ማለት ነው? ናቲንግ ዳይናሚክ ናቲንግን አፕላይ እናደርጋለን ማለት ነው። ዳይናሚክ ናቲንግን አፕላይ ለማድረግ ምንድነው የምናደርገው? መጀመሪያ አክሰስ ሊስት ዘን ኤሲኤል ነምበር እቺ ኤሲኤል ነምበራችን ይሄን ነምበር መስጠት እንችላለን። ለምሳሌ 5 10 ሊሆን ይችላል። ይሄኛው ሶርሱ አይፒ አድሬሱን ለማወቅ ነው የሚጠቅመው። ኔትወርክ አይዲ ያለን ከዛም በኋላ ዋይልድ ካርድ ማርክ ኦፍ ዳት ምንድነው ማለት ነው? ዲቫይስ ማለት ኦኬ እዚህ ጋር ነው አፕላይ የምናደርገው። አሁን እናደርጋለን ኮንፍቲ then access list then list number አሁን እዚህ ጋር ቼክ ብታደርጉት ምንድነው 100 ስታንዳርድ አክሰስ ሊስት ነምበርስ ማለት ነው። ያ ሊስት ነምበር ስንት ነው የሚሆን? ለምሳሌ 10 አልኩት እኔ። ከዛ በኋላስ ምንድነው የሚሆነው? ምን እናደርጋለን ማለት ነው? ፐርሚት እንላለን ማለት ነው። አሁን ፐርሚት ብለን ፍቃድ እንሰጣለን። ከዛ የኔትወርክ አይዲ ማለት ነው። ይሄኛው ሆስት ማች የሚለው ማለት ነው።
192.168.10.0 ማለት ነው። ሶ ከዛስ ዋይልድ ካርድ ማስክ ቢት ወይ ደግሞ ዋይልድ ካርድ ቢትስ ማለት ነው። ሶ የዚህ ኔትወርክ ዋይልድ ካርድ ቢት ስንት ነው? 255.255.255.0 subnet mask now. So the reverse of subnet mask to be .0.0.0.255 ይሆናል ማለት ነው። ኦኬ ሶ ኔክስት ምንድነው የምናደርገው? እዚህ ጋር እንደምታዩት ኔክስት ኮማንድ ምንድነው? አይፒ ናት ፑል ነው የምንለው። እዛን ፑል ኔማችን ምን ሊሆን ይችላል? እኔ መስጠት ትችላላችሁ ማለት ነው። ሶ እዚህኛው ላይ እንሄድና ምንድነው የምናደርግ ማለት ነው? አይፒ ናት ደን ፑል ኔም ለምሳሌ ሲስኮ ብንለው ሲስኮ የሚል ፑል ኔም ሰጠነዋል ማለት ነው። ሶ እዚህም በኋላ ብታዩት ምንድነው ስታርቲንግ ፐብሊክ አይፒ አድሬስ ማለት ነው። ሶ ፐብሊክ አይፒ አድሬሳችን ስንት ነው? 10.10.1 ነው። ሶ አሁን ኔክስት ብታደርጉ ምንድነው ኢንዲንግ አይፒ አድሬስ ማለት ነው። ሶ እዚህ ጋር 1000 ካላችሁ ይሄኛውን ዶቱ 1000 ማለት ይቻላል። አሁን ደግሞ እንግዲህ 1000 የሚባል እዚህ ጋር አይኖርም፣ እስከ 255 ድረስ ነው የሚሄደው ማለት ነው። ሶ እዛ ጋር ለምሳሌ 100 ቢኖረን እዚህ ምን ያለ ማለት ነው .100 100 ሊኖረን ይችላል በሚል ከዛ ኔት ማስክ ማለት ነው። ኔት ማስክ አለ። ከዛም በኋላ ደግሞ ምንድነው ማለት ነው ሰብኔት ማስክ የሚል አለን ማለት ነው። ሶ ሰብኔት ማስካችን ማለት ነው ኔትወርክ ማስክ የዚህ ስንት ይሆናል ማለት ነው 255.255.255.0 ነው ማለት ነው። ከዛም እንደምናደርገው ማለት ነው እዚህ ጋር እንደምታዩት እቺ ማለት ነው አይፒ ናት ኢንሳይድ ሶርስ ሊስት ማለት ነው። ሶ ምን እናደርጋለን? እዚህ ጋር እንሄድና አይፒ ናት ኢንሳይድ ሶርስ ሊስት ከዛም እንደሚለው አክሰስ ሊስት ነምበራችን ስንት ነው? እዚህ ጋር አፕላይ ያደረግናት 10 ነች ማለት ነው። ኦኬ ኔክስት ምንድነው የምንለው ፑል ከዛ ፑል እንላለን ማለት ከዛ ፑል ኔማችን ስንት ነው? እዚህ ጋር የቱ ጋር ነበር የሰጠነው? እዚህ ጋር ሲስኮ ማለት ነው። ስንት ይሆናል? ሲስኮ ይሆናል ማለት ነው። ሲስኮ ይሆናል ማለት ነው። ሶ እዚህ ጋር እንደምታዩት መጨረሻ ፑል ኔማችን ሶ የኛ ፑል ኔም ስንት ነበር ማለት ነው? የኛ ፑል ኔም ስንት ነው? ሲስኮ ነው ብለናል። ሶ ይሄን ጨርሰናል። አሁን የሚቀረን ምንድነው? አሁን ይሄን ከጨረስን በኋላ ይቺኛው ኢንተርፌስ የኛ ምንድነች ማለት ነው? ኢንሳይድ አይፒ ናት ኢንሳይድ ነች ማለት ነው። ይሄኛው ኢንተርፌስ አይፒ ናት አውትሳይድ ነው ማለት ሶ በዚህ አማካኝነት ነው የኛ ኔትወርክ የኛ ፕራይቬት ኔትወርክ ወደ ግሎባል ኔትወርክ ደግሞ ወደ ኢንተርኔት ሲወጣ ትራንስሌት የሚሆነው ማለት ነው። ሶ ምን እናደርጋለን? ኢንት አሁን ይሄ ዳይናሚክ አይፒውን አሳይን አድርገናል። አሁን ደግሞ አይፒ ናት ነው ጊጋቢት ኢንተርፌስ 0/0 የትኛዋ ናት? ይችኛዋ ኢንተርፌስ ነች። ሶ ምን ይሆናል ማለት ነው? አይፒ ናት ኢንሳይድ ይሆናል ማለት ነው። ኢንሳይድ ማለት ሎካል ፓርቱ ማለት ነው። ሶ ኢንት አገን ኤስ 0/0 ማለት ነው። ሶ ይችኛዋ ሴሪያል ኢንተርፌሳችን ደግሞ ይችኛዋ ነች ማለት ነው። ሶ ይሄ ምን ይሆናል ማለት ነው? አይፒ ናት አውትሳይድ ይሆናል ማለት ነው። አሁን ጨርሰናል እንግዲህ እዚህ ጋር ማለት ነው። ሶ ኤግዚት ብለን ወይ ደግሞ ኢንድ ብለን ማየት እንችላለን ማለት ነው። ሾ አይፒ ናት ትራንስሌሽን አሁን ምንም አይነት ፒንግ ያልነው ነገር ስለሌለን አሁን ምን እናደርጋለን? ፒንግ ብለን ቼክ ማድረግ እንችላለን ማለት ነው። ሶ እንደምታዩት ይሄኛው ቅድም ሪኳየስት ታይም አውት ብሎ ነበር ማለት ነው። አሁን ግን አያችሁት አይደለ? ሪፕላይ አግኝተናል ማለት ነው። ሶ አያችሁ እዚህ ጋር ቅድም ምን ነበር ያለ? አያችሁት ሪኳየስት ታይም አውት ነበር። አሁን ግን ፎር ሪፕላይ አግኝተናል ማለት ነው። ሶ እዚህ ጋር ሂደን እቺኛውን ምን ማድረግ እንችላለን? አይፒ ናት አያችሁት ፎር ሪፕላይ አግኝተናል ማለት ነው። ሶ አሁን የኛ ስንት ነው ማለት ይሄኛው ፐብሊክ አይፒ አድሬስ ኢንሳይድ ግሎባል የሚባለው ፐብሊክ አይፒ አድሬስ ነው ማለት ነው። አያችሁት ፐብሊክ አይፒ አድሬስ ነው ማለት ነው። ሶ ይሄኛው ግን አያችሁ ዋን አነሳችኋል ማለት ነው። ለዚህኛው ይሄኛው ደግሞ የኛ የዲቫይሳችን ነው ማለት ነው አይፒ አድሬስ። ይሄኛው ደግሞ አውትሳይድ ሎካል ነው። አውትሳይድ ሎካል ደን አውትሳይድ ግሎባል ነው። ሶ ሞስትሊ ነው ዘሴም ነው የሚሆነው። አሁን እስኪ በዚህኛው ላይ ደግሞ ሄደን ብራውዝ እናድርግ እስኪ በብራውዘሩ ማለት ነው። ሶ በዚህ
172.16.0.2 ማለት ነው። ሶ እንደምታዩት አያችሁት ሪፕላይ አሁን ይሄን ዲቫይስ አክሰስ እያደረግነው ነው ማለት ነው። ምክንያቱም ይሄ አይፒ አድሬስ የዛ ስለሆነ ማለት ነው። አሁን ደግሞ ድጋሜ ብታደርጉት የኛ ቲሲፒ ማለት በብራውዘር አማካኝነት ሰርች ያደረግነው ነው ይሄኛው ማለት ነው። ሶ እቺና ቱ ነች አያችኋት፣ እቺኛው ቱ ሆነች። አሁን ቀደም ስንት ነበር? ዋን ነበረች ማለት ሶ ዳይናሚካሊ ነው የሚያደርገው አሳይን የሚያደርገው ማለት ሶ ሌላ ዲቫይስ ይብን አመጣችሁ ፎር ኤግዛምፕል እዚህ ጋር አንድ ዲቫይስ ሌላ ዴስክቶፕ እዚህ ጋር ወስዳችሁ ምን ብታረጉ ኮኔክት ብታረጉ ለምሳሌ እዚህ ጋር ማለት ነው። አሁን ይሄ ዲቫይስ አውቶማቲካሊ አይፒ አድሬስ ከዚህ ያገኛል ማለት ነው። ኦኬ ሰዎችን እስክትበራ እንጠብቀውና ሰርች እናደርግ። ሶ ሁለት ነበር፣ አሁን ሌላ ስንጨምር ምን ያደርጋል ማለት ነው? ሶስት ያደርጋል ማለት ነው። ሶስት አድርጎ አሳይን ያደርገዋል ማለት ነው። ይችኛዋ ወደ ግሪን እስክትቀየር መጠበቅ መቻል አለብን። ለዛ ነው አይፒ አድሬሱን ዳይናሚካሊ አሳይን ያላደረገልን ማለት ነው። ይቺ እስክትቀየር መጠበቅ መቻል አለብን። ኦኬ አሁን ተቀይሯል። ሶ ዊ ሃቭ ቱ ቼክ ኢት አገን። ኦኬ እንደምታዩት እዚህ ጋር አይፒ አድሬስ አግኝቷል። ሶ እዚህ ጋር ሂጄ ፒንግ ብለው ማለት ነው ፒንግ ባደርገው ፒንግ 192 not 192 172.16.0.2 ማለት ሶ እንደምታዩት ሪፕላይ አግኝተናል ማለት ነው። ሶ አሁን እዚህ ጋር ሄደን ቼክ ብናደርገው ቅድም ስንት ነበር? ይችኛው ሁለት ነበረች፣ ይችኛው አንድ ነበረች። ሶ አውቶማቲካሊ ዳይናሚክ ይሄኛው ራውተር ነው አሳይን የሚያደርግልን ማለት ነው። ሶ እዚህ ጋር ቼክ ብናደርገው አያችሁት ስንት ሆነች? እቺ ሶስት ሆናለች ማለት ነው። አያችሁት እዚህ ጋር ሶስት አድርጎታል ማለት ነው። ቅድም ለዚህኛው ለመጀመሪያ ሁለት ነበር፣ አሁን ለዚህኛው ሶስት። ሶ አድ እያደረጋችሁ በሄዳችሁ ቁጥር አውቶማቲካሊ ዲቫይሱ ለእያንዳንዱ ፕራይቬት አይፒ አድሬስ ፐብሊክ አይፒ አሳይን ያደርጋል ማለት ነው። ሶ በዚህ አማካኝነት ይሄኛው መቶ ኮምፒውተር ቢኖረ ይሄ መቶ ጊዜ ኮንፊገር ማድረግ የለብንም ማለት ነው ስታቲካሊ። ሶ the main advantage of this dynamic routing is what minimizing the time taking ማለት part of the static NATing ማለት ሶ static NATingን የሚወስድብንን ታይም በዚህ አማካኝነት ማድረግ እንችላለን ማለት ነው። ሶ ሚኒማይዝ ማድረግ እንችላለን ማለት እንጂ ዳይናሚክ ናቲንግ ዋን ቱ ዋን ማፒንግ ሜተድ ነው ማለት ሶ ዲፈረንሳቸው ምንድን ማለት ነው? ይሄኛው ዳይናሚክ ናቲንጉ የሚሰራው አውቶማቲካሊ በአይሲፒ ራውተሩ አማካኝነት ነው። ኢን ዘ ኬዝ ኦፍ ስታቲክ ናቲንግ እኛንን እንትን የምንለው ማለት ነው ኮንፊገር የምናደርገው ባለን ዲቫይስ መጠን ራሳችን ነው ኮንፊገር የምናደርገው ማለት ያ ነው ዲፈረንሳቸው እንጂ both of them are what one to one mapping ማለት ነው። ሶ ሁለቱም one to one mapping ነው የሚሰሩት ማለት ነው። ነገር ግን ስታቲክ ናቲንግ ማኑዋሊ ነው፣ ዳይናሚክ ናቲንግ ደግሞ አውቶማቲካሊ ነው። this is the difference ማለት ነው። ሶ this is all about today. next we will see port address translation ማለት ሶ port address translation የሚለየው ምንድነው? ይሄኛው እንደምታዩት የተለያየ ፐብሊክ አይፒ አድሬስ ነው አሳይን የሚደረገው ማለት ነው። ሶ ግን in the case of port address translation ማለት ነው ምንድነው ማለት ነው? በአንድ ፐብሊክ አይፒ አድሬስ with different port numbers, so we can change the all private IP address into public IP address with only one public IP address but different port numbers ማለት so we will see this part in next video. so ለዛሬ ያለን ይሄ ነው። ቪዲዮውን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር አድርጉ። ኔክስት እስከምንገናኝ በሰላም ቆዩልኝ። ባይ ባይ።